በተለያዩ የሀገሪቱ ክፍሎች የሚገኙ ወጣቶች የሀገራቸውን ህልውና ለማስቀጠል በተለያዩ የወታደራዊ ማሰልጠኛ ጣቢያዎች ገብተው በመሰልጠን ላይ ይገኛሉ። የሁርሶ ኮንቲጃንት ማሰልጠኛ ትምህርት ቤትም ብቁ የሀገር መከላከያ ሰራዊት አባላትን ለማፍራት ለ3ኛ ዙር በማሰልጠን ላይ ይገኛል። በትምህርት ቤቱ አሰልጣኝ የሆኑት የ22ኛ ሻለቃ ዘመቻ ኃላፊ መቶ አለቃ ዲኔ መሐመድ የዚህ ዙር ሰልጣኞች በተለያየ ሁኔታ የሀገር ውስጥም ሆነ የውጭ ጠላትን መመከት የሚያስችላቸውን ስልጠና በአግባቡ በመጨበጥ ላይ ናቸው ብለዋል። ከሁለተኛውና ከአንደኛ ዙር ለየት የሚያደርገው አሁን ባለንበት ሀገራችን የኢትዮጵያ ሀገራችን እንዘምታለን በሚል መሪ ቃል ሞራሉንም ጭምር ይዞ የመጣ ጦር ነው ማለት ነው። ስልጠናውን አሁን ከመጀመር ነው ያው አጭር ጊዜ ቢሆንም በአጭር ጊዜ ከፍተኛ ሞራል ያለው ቅድም እንደነገርኩት ከፍተኛ ሞራል ያለው ምልምል ወታደር ነው። ስለ መቀበል ችሎታቸው የሀገራዊ ሁኔታቸውን በመረዳት አሁን ያለንበት በሀገራችን ሁኔታውን በመረዳት ይህንን በከፍተኛ ሁኔታ በመረዳት የመጣ በጣም በመቀበል ችሎታዎች በጣም ከፍተኛ ናቸው ማለት ነው። ሰልጣኞቹ በበኩላቸው ውትድርና ሀገራቸውን ከማንኛውም ጠላት የሚጠብቁበት ሙያ በመሆኑ ወዶት መከላከላቸውን ተናግረዋል። ኢትዮጵያን ከውጭ ጠላትም ሆነ ከአሸባሪዎቹ የህወሓትና ሸኔ ጥቃት ለመጠበቅ ጠንክረው ስልጠናውን እየወሰዱ መሆናቸውን ተናግረዋል። ወደዚህ ለመምጣት ያነሳሳኝም ያሳሰበኝም የሀገር ጉዳይ ስለሆነ ነው። የሀገር ጉዳይ ያለው በጁንታም ይሁን በሌላም በሱዳንም ይሁን ያለው ጠብ ነው። ከዚህ ስራ እንድገባ አደረገኝ። ሀገር ማለት እናት ነች። ውትድርና ለኔ ህይወቴ ነው። ሀገሬ ስለሆነ ውትድርና ማለት ለኔ ህይወቴ ነው። ሀገርን ከምንምና ከምንም በላይ ህይወቴን አሳልፌ እሰጣታለሁ ለሀገሬ። ክሬ ጁንታውን ለማጥፋት ለሀገራችን እና ለህዝባችን ለመቆም የተነሳ ማለት ሁሉም ጁንታን አጥፍቶ በቃ ሰላምና ፍቅርን በፍቅር ተዋዶ እንዲኖሩ በቃ ያለው ወደ ኋላ የቀረ ህዝብ ደግሞ ጠንክሮ መስራት ያለባቸውን ልማትም ጠንክሮ እንዲ ያለው ነው የኔ የሚመክር። ጁንታውን ለማጥፋት ነው የፈለግኩ ነው። ጁንታውን ማጥፋት ፈልጋለሁ። ምልምል ወታደሮቹ ሀገርን ከራሳቸው ህይወት አስቀድመው ወደ ውትድርና ለመቀላቀል የወሰኑት የሀገራቸውን አንድነትና ልማት አስቀጥለው ለህዝባቸው መስዋዕት ለመሆን መሆኑንም ተናግሯል። እንስግብግብ ከሃዲ ጁንታ ከምድረገጽ እናጠፋለን።